ወደ ዘፍጥረት መጽሐፍ እንሂድ እስኪ። ዘፍጥረት ምዕራፍ 9 ኖህና ልጆቹን በሚመለከት ለደከመው ጸልይለት። አንድ ወንድማችሁ በድካም ውስጥ ቢሆን አለ ገላትያ ላይ መንፈሳውያን ይሆናችሁ እናንተ በየዋህነት መንፈስ ምን በሉት አቅኑት። በየዋህነት መንፈስ አቅኑት እንጂ ደብድቡት የሚል ቃል የለም። ተስፋስ ቆርጡት ጭራሽ የሚል ቃል የለም የለም። የኖህና የልጆቹን ታሪክ በሚመለከት ዘፍጥረት ምዕራፍ 9 ከቁጥር 18 ጀምሮ ከመርከብ የወጡት የኖህ ልጆችም እነዚህ ናቸው። ሴም፣ ካም፣ ያፌት። ካምም የከነአን አባት ነው። የኖህ ልጆች እነዚህ ሶስቱ ናቸው። ከነርሱም ምድር ሁሉ ተሞላች። ከጥፋት ውሃ በኋላ ማለት ነው። እነዚህ ሰዎች ናቸው የተረፉት። ቀጥሎ ቁጥር 20 ላይ ኖህም ገበሬ መሆን ጀመረ፣ ወይንም ተከለ። ቁጥር 21 ከወይንም ጠጁም ጠጣና ምን አለ? ሰከረ። በምን አይነት ህይወት ተገለጠ ወንድማችን? በድካም ህይወት ተገለጠ፣ በስካር ህይወት ተገለጠ እንበል እንግዲህ። ከወይን ጠጁም ጠጣና ሰከረ፣ በድንኳኑ ውስጥ ራቁቱን ሆነ። ሰከረ፣ ራቁቱን ሆነ። እንግዲህ የሆነ ሰው ማሰብም ትችላላችሁ። ግን ቁጥር 22 ላይ የከነአን አባት ካምም የአባቱን ራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞች ምን አላቸው? ነገራቸው። ይሄ መንፈስ ነው አሁን ምድሪቱን የሞላት። ይሄ መንፈስ ነው አሁን በየሶሻል ሚዲያው የሚገለጠው። የወንድምን ድካም ለማጋለጥ፣ የወንድምን ድካም ለሆነ ሰው ለመናገር፣ የወንድምን ድካም አንስቶ አናናናቱን ለማለት። በወንድም ድካም የምትስቅ ከሆነ ክርስቶስ አልገባህም። ይሄው የካም መንፈስ ነው አሁን እየተገለጠ ያለው። አባቱ ጠጣ፣ እሺ፣ ሰከረ። ምን ውስጥ ገባ? ድካም ውስጥ ገባ። ራቁቱን ሆኖ በቤቱ ውስጥ ነበር፣ የሰከረ ሰው እንደሚሆነው ማለት። ያን ጊዜ ካም በድንኳን ውስጥ አባቱ ኖህ ሰክሮ እንደዚያ ራቁቱን ሲመለከተው ሮጦ ሄዶ አልጸለየለትም፣ ወይም እርምጃ አልወሰደም ራቁትነቱን ለመሸፈን። ይልቅስ ራቁትነቱን ለማጋለጥ ወደ ወንድሞቹ ምን አለ? ሮጠ። አባቶ ሆይ ከዚህ መንፈስ ጠብቀን። እዚህ ቤት ያለነውን ሁላችንን፣ እዚህ ቤት ያሉትን ወጣቶች ከዘመኑ ከካም መንፈስ በጌታ በኢየሱስ ክርስቶስ ስም የተጠበቅን እንሆን። ስለዚህ የከነአን አባት ካምም የአባቱን ራቁትነት አየ፣ ወደ ውጭም ወጥቶ ለሁለቱ ወንድሞች ነገራቸው። አሁን ላይ ይሄ በምንድን ነው የሚነገረው? በቲክቶክ ሮጦ ሄዶ የእንትናን ድካም አገኘሁት እኮ። ድካም ሲናገሩ አይታችኋል? ፊታቸው ሲያበራ። ወንድምን ድካሙን እያወራ ፊትህ እንዴት ያበራል? 32 ጥርስህ እንዴት ይታያል? እንዴት ይታያል? ወንድምህን እያጋለጥከው፣ የወንድምህን ራቁትነት እየገለጥክ እንዴት ፊትህ ያበራል? እንዴት አታዝንም? እንዴት ለወንድምህ አትጸልይም? የካም መንፈስ ምድሪቱን የተቆጣጠረ መንፈሳዊነት አይደለም። ወንድምን አጋልጦ መስጠት፣ ወንድምን አጋልጦ መስጠት መንፈሳዊነት አይደለም። አሁን ሶሻል ሚዲያውን ስትመለከቱ የሆነን ሰው አንስቶ ምን ማለት ነው? መደብደብ ነው። ከዚያስ ያኛው ደግሞ ትንሽ ይቆይና የነዚህ ሰዎችን ድካም ደግሞ ምን ይላል? ይፈልግና ያንዱን ሰው ድካም ሲያገኙ ተሰብሰቡ፣ ተሰብሰቡ። ስለ ወንድሙ መልካምነት ሊያወራ ነው እንዴ? አይደለም። ድካም አግኝቼበታለሁ። ኖ እሺ፣ ይሄው ከነ ማስረጃ ነዋ። እሺ በለው፣ ደብድበው። ማን መሰላችሁ በዚህ ድብድብ ውስጥ የሚሳካለት? ሰይጣን ብቻ። ሰይጣን መንፈስ ቅዱስ አዝኗል፣ እርስ በርስ ተብላልቷል፣ የካም መንፈስ አጥቅቶታል።
ብዙ አዳዲስ ነፍሳት ኮንፊውዝድ ሆነዋል። ሰይጣን አላማው እንደዚህ ነው። የሆኑ ሰዎችን ያመጣል ያደባድብና ክርስትና ማለት ይሄ ነው። አሁን ሰው ወደ ምን ይሄዳል መሰለ? ጳውሎስና ጴጥሮስ እንደዚህ አይነት ሰዎች ናቸው። የመጀመሪያዎቹ ክርስቲያኖች ከኢየሱስ ክርስቶስ እግር ስር ቁጭ ብለው የተማሩ ደቀ መዛሙርትና ሐዋርያቶቹ ባገኙት አጋጣሚ ለካ እንደዚህ አይነት ሰዎች ናቸው። አረ ክርስትና ይሄ አይደለም መልኩ። አረ ክርስትና ማንን መምሰል ነው? ቅዱሳን ክርስቶስን መምሰል። ክርስቶስን መምሰል ከየት አመጣችሁት? ከየት ተማራችሁት? እዚህ ቤት ያላችሁ ወጣቶች ወንድማችሁን ለሌሎች ሰዎች ለሌሎች ወንድሞች ድካሙንና የርሱን የስንፍና ህይወት ለማጋለጥ እንዳትሮጡ። ክርስትና እሱ አይደለም። የክርስትና መልክ ይሄ አይደለም። ለደከመው ምን በልለት ነው ያለው ዘማሪው? ጸልይለት። የካም መንፈስ በኢየሱስም ከላያችን ላይ ይነሳ። ወንድምን አጋልጦ የሚሰጥ የወንድምን ራቁትነት ይሄው እኮ ነው። በቃ ይሆነው እኮ እሺ። አባቱ ሰከረ፣ ራቁቱን ሆነ፣ በድንኳን ውስጥ ሆኖ እንግዲህ እቺን ቃል እንግዲህ ሶሪ፣ በድንኳን ውስጥ ሆኖ ሰክሮ የተንዘላዘለ ልበለው ሶሪ። እሺ እንደዛ ሆኖ ባለበት ሰዓት ላይ ነው እንግዲህ የሰከረ ሰው እንደዛ ነው የሚሆነው። የሰከረ ሰው ስርዓት አይኖረውም። የሰከረ ሰው አፉም ያመልጠዋል። የሰከረ ሰው ከዚያም አልፎ ከአፉ አልፎ እኮ ሰውየው ምን ሆኗል? ራቁቱን ሆኗል እኮ ራቁቱን ሆኗል። ሰውን ባገኛችሁት አጋጣሚ በክርስቶስ ለመመልከት ሞክሩ። በክርስቶስ ለመመልከት ሞክሩ። ራቁትነት ለመመልከት መፈላለግ ከተጀመረ ጥሩ አይመጣም። ጥሩ አይመጣም። ሁላችንም ድካም አለብን። ሁላችንም ድካም አለ። ወንድምህን በክርስቶስ ለመመልከት ለዚያ ነው ሐዋርያው ጳውሎስ ቆሮንቶስ ላይ ይህንን ማለቱ ራሱ እኮ በጣም ድንቅ ነገር ያስተምረናል። ከዚህ በኋላ ሰውን በክርስቶስ እንደሚሆን እንጂ በስጋ እንደሚሆን አድርገን አናቀም አለ። ቢኮዝ በስጋ ከሆነ ብዙ ልዩነት አለ፣ ብዙ ማንቀባበልባቸው ነገሮች አሉ፣ የሚለዩን ብዙ ነገሮች አሉ፣ የማያግባቡን ብዙ ነገሮች አሉ። በስጋ ከሆነ ፈጽሞ አንድ ላይ እንዳንቀመጥ የሚያደርጉ ብዙ ልዩነቶች አሉ። ነገር ግን በማነው እግዚአብሔር የተቀበለን ነው? በክርስቶስ። ወንድምህን እግዚአብሔር ያስተናገደው በማን ነው? በክርስቶስ። አንተን እግዚአብሔር ያስተናገደህ በማን ነው? በክርስቶስ። እግዚአብሔር አንተን የተቀበለህ አንቺን የተቀበለሽ በክርስቶስ ከሆነ እንኪያስ እግዚአብሔር እኛን በተቀበለበት በክርስቶስ እኛን በሚመለከትበት በክርስቶስ እርስ በርሳችን እንቀባበል። እርስ በርሳችን ወንድማችንን እናክብር። በክርስቶስ እንተያይ። በክርስቶስ ወንድምህን ማሰብ ስትጀምር ፖዚሽናል የተቆጠሩለት ነገሮች በሙሉ ነው የሚመጡብ። ለዚያ ነው ሐዋርያው ጳውሎስ ወደ ሶስተኛው ሰማይ ሄዶ ሲመለከት የቆሮንቶስ ክርስቲያኖች እዛ እርስ በርሳቸው በስጋ እንደሚበላሉበት እንደሚለያዩበት አይነት ሰዎች አይደሉም። በክርስቶስ የእግዚአብሔር ጽድቅ ናቸው። በክርስቶስ ቅዱስ ናቸው። እግዚአብሔር በሚያይበት አይን ከእግዚአብሔር አንግል ከሰማይ ሆኖ ሲመለከት ፖዚሽናል እግዚአብሔር በክርስቶስ እንዴት ቅዱሳንን እንዳስተናገደ ሲመለከት በክርስቶስ ኢየሱስም በአምላካችን መንፈስ ምን ያሉ ናቸው? የታጠቡ፣ የጸደቁ፣ የተቀደሱ ናቸው። ንጹሃን ናቸው። አባባ እይታችንን ቀይርልን። አንተ በምታይበት በዚያ በልጅ በክርስቶስ እርስ በርሳችን መተያየትና መቀባበል የምንችልበት ጸጋ ጨምረልን። ስለዚህ ክርስትና ራሱ የምን እምነት ነው? የፍቅር እምነት ነው። የክርስትና መሰረቱ ምንድነው? ፍቅር። አባባ እኛን ስለወደደን አንድያ ልጁን አሳልፎ በመስጠት ፍቅሩን ምን ብሎልናል? ገልጦልናል። ለዛ ነው ዮሐንስ በመልእክቱ ምን አለ? ፍቅር እንደዚህ ነው፣ እኛ እግዚአብሔርን እንደወደድ ነው ሳይሆን እርሱ እኛን እንደወደደን። ስለወደደን ምን አደረገ? ልጁን ኢየሱስ ክርስቶስን መስዋዕት አድርጎ ሰጠን ማለት ነው፣ ሰዋልን ማለት ነው። አባባ ስም ይባረክ። ቀጥሎ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ ስለወደደን ልጁን አሳልፎ ሰጠን። ስለወደደን ልጁን በእኛ ቦታ እንዲሰዋ አደረገ።
ጌታ ይመስገን። ጌታ ኢየሱስ ክርስቶስን ወይም እግዚአብሔር ወልድን በሚመለከት ደግሞ ከርሱ ጋር በተያያዘ ፍቅርህ እንዴት ነው የሚገለጠው ሲባል ነፍሱን ስለወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም ብሎ እኛን ወደኋላ አስቀርቶ በእኛ ምክንያት የሚመጣውን የመለኮት ቁጣ በሙሉ እርሱ ምን አለልን? ወሰደልን። ፍቅር ጎልጎታ ላይ ተገለጠች። ፍቅር ጎልጎታ ላይ ተብራራች። እናመሰግናለን። ስለዚህ ነፍሱን ስለወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም። ፍቅር ከሞት ይልቅ ምን ትላለች ዓለም ሰለሞን ትበረታለች አለ። ጌታ ኢየሱስ ክርስቶስ እኛን ከማፍቀሩ የተነሳ እኛን ወደኋላ አስቀርቶ በእኛ ምክንያት ይመጣ የነበረውን በኃጢአታችን ምክንያት ይመጣ የነበረውን የመለኮት ቁጣ በሙሉ ምን አለልን? ወሰደልን። ይህንን እውነት ከአብ ዘንድ በክርስቶስ በኩል የተገለጠችውን ኢየሱስ ክርስቶስ ደግሞ ራሱን አሳልፎ በመስጠት የገለጠልንን ፍቅር ማን እንዲብራራልን አደረገ? መንፈስ ቅዱስ በቅዱስ ቃሉ በኩል እንዲብራራልን አደረገ። ለዛ ነው አይደል እግዚአብሔር አብ ልጁን ሰጠን፣ እግዚአብሔር ወልድ ራሱን ሰጠን፣ መንፈስ ቅዱስ ቃሉን ሰጠን፣ ቃሉን ያለወጠን። ጌታ ይመስገን። ከአብ ዘንድ በክርስቶስ የተገለጠ ፍቅር በማ በኩል ተብራራልን? በመንፈስ ቅዱስ በኩል ተብራራልን። እኛ ራሳችን ወደ ምን አይነት ዓለም ነው የፈለስ ነው? ቆላሲስ ምዕራፍ 1 ቁጥር 13 ላይ ምን ይላል? እርሱ እግዚአብሔር ከጨለማ ስልጣን ምን አለን? አዳነን። ቀጥሎስ ቤዛነቱንም የኃጢአታችንን ስርየት ወዳገኘንበት ወደ ምን መንግስቱ? ወደ ፍቅሩ ልጅ መንግስት። ስለዚህ የገባንበት ኪንግደም ራሱ ምን ተብሎ ነው የሚጠራው? የፍቅሩ ልጅ መንግስት። በዚህ ኪንግደም ውስጥ ሁሉ ነገር አክቲቬት የሚደረገው በምንድን ነው? በፍቅር ነው። የገባንበት ኪንግደም የፍቅሩ ልጅ መንግስት ነው የሚባለው። ጥሎ በማለፍ ወይም ደግሞ ጠልፎ በመጣል ማለፍ አይቻልም። ዓለም ላይ ሊሳካልህ ይችላል። ክርስትና ውስጥ ግን ወንድምን ጠልፎ በመጣን ወደፊት ለፊት መውጣት አይቻልም። ቢኮዝ የገባንበት ዓለም የፍቅሩ ልጅ መንግስት የህይወት ስርዓት ውስጥ ነው። የፍቅሩ ልጅ መንግስት ይባላል ኪንግደሙ ራሱ። ክርስትና ራሱ የፍቅር ሃይማኖት፣ የፍቅር እምነት ነው። ያንን የህይወት ስርዓት እንድንገልጥ ተጠርተናል። ስለዚህ ጌታችን ኢየሱስ ክርስቶስ አንድ ትእዛዝ ሰጥቶናል። ሐዋርያው ጳውሎስ የተወደድንበትን ታላቅ ፍቅር ከገለጠልን በኋላ የክርስትና ምልልሳችንን በሚመለከት በዚያው በተወደድንበት ፍቅር ላይ የተመሰረተ እንደሆነ አስተምሮናል። እርስ በርሳችን ደግሞ በዚያ ፍቅር መመላለስ እንችል ዘንድ እግዚአብሔር በመንፈስ ቅዱስ አማካኝነት የራሱን ፍቅር በልባችን ላይ ምን ብሎታል? አፍስሶታል። ስለዚህ በእኛ ውስጥ የፍቅር አቅም አለ ማለት ነው። የፍቅር አቅም አለ። እግዚአብሔር እኛን ታምኖ አይደለም አድርጉ የሚለን፣ በውስጣችን ያስቀመጠውን ጸጋ አቅም መንፈሱን ታምኖ አድርጉ ይለናል ማለት ነው። ማድረግ የምንችልበት አቅም አለ። ስላልገለጥ ነው እንጂ እርስ በርሳችን መዋደድ የምንችልበት አቅም በእያንዳንዳችን ውስጥ አለ። ከዚህ የተነሳ ከሶስት አንግል የዛሬ ሳምንትም ማን ነው በባለፈውም ስለተማማር ነው ብዬ ነው ፈጠን የምለው። አንደኛ ጌታ ኢየሱስ ክርስቶስ በሰዎች መካከል በፍቅር መመላለስ እንዳለብን አስተምሯል። ፍቅር መታወቂያችን እንደሆነ፣ ፍቅር የመንፈስ ቅዱስ ፍሬ ዋና ፊተኛ ቀዳሚ እንደሆነ፣ በጸጋ ስጦታችን ሳይሆን የምንታወቀው በመንፈስ ቅዱስ ፍሬ እንደምንታወቅ ኢየሱስ አስተምሮናል። ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 ጀምሮ እናንብብ የእግዚአብሔርን ቃል። ዮሐንስ ወንጌል ምዕራፍ 13 ከቁጥር 33 ጀምሮ ከቁጥር 34 እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። ከየትኛው የሚለይ ማለት ነው? ሲና ተራራ ላይ እግዚአብሔር በሙሴ በኩል ለእስራኤል ሕዝብ ከሰጠው ከ623ቱ ስርዓት ወይም ትእዛዝ የሚለይ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ምን ትሉ ዘንድ? ትዋደዱ ዘንድ። እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ እርስ በርሳችሁ ምን ትሉ ዘንድ? ትዋደዱ ዘንድ። ተመልከቱ፣
እርስ በርሳችን የምንወደደው በራሳችን መውደድ ሳይሆን ኢየሱስ ክርስቶስ እኛን በወደደበት በዚያ መውደድ ማለት ነው። በዚያ መውደድ ጌታ ሆይ እንኳን አንተ እኛን በወደድክበት ፍቅር ነውና እርስ በርሳችን መዋደድ አቀቶናል ብንለው ምንድነው የሚለን ማለት ነው? የኔን ፍቅር በመንፈስ ቅዱስ አማካኝነት በልባችሁ ውስጥ ምን ብያለሁ? አፍስሽዋለሁ። ቁጥር 35 እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ወይም ዓለም በዚህ ምን ይላል? ያውቃል። እባክህ ጸጋ ጨምርልን። ተመልከቱ ቅዱሳን። ኦኬ፣ ማታ ላይ ወጥተን سنሄድ ኢትዮጵያዊ የጅማ ሰው መሆነ ኦኬ፣ በመንደር ነው የሚታወቀው፣ በመታወቂያ ስለሆነ የሚታወቀው ይጠብቁና ለሆነ ቦታ ላይ ብራዘር መታወቂያ አውጣ ትባላል። መታወቂያ አውጣ። አንደኛ ወንጀል ፈጽማል አልፈጽምም፣ ኢትዮጵያዊ ነህ አይደለህም፣ የጅማ ሰው ነህ አይደለህም የሚለው በምን ነው የሚረጋገጠው? በመታወቂያ። እንደዚሁ ሁሉ እኛ የኢየሱስ ክርስቶስ ደቀ መዛሙርት መሆናችን የሚታወቅበት መታወቂያ አለን። መታወቂያችን ልሳን አይደለም። መታወቂያችን መድረክ ላይ ቆሞ ማስተማራችን፣ መታወቂያችን በጸጋ ስጦታችን መገለጣችን ሳይሆን መታወቂያችን በፍቅር ህይወት መመላለሳችን። እርስ በርሳችሁ ፍቅር ቢኖራችሁ ኖት አጋንንት ብታወጡ በዚህ ደቀ መዛሙርቴ እንደሆናችሁ ዓለም ያቃል አላለም። በጸጋ ስጦታችሁ ብትገለጡ በዚህ ደቀ መዛሙርቴ እንደሆናችሁ ያላመኑ ሰዎች ያቃሉ አላለም። እርስ በርሳችሁ ምን ብትሉ? ብትዋደዱ። እኔ እናንተን በወደድኩበት ፍቅር እርስ በርሳችሁ ብትዋደዱ፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ምን እንደሆናችሁ? ደቀ መዛሙርቴ። ደቀ መዝሙር የሚለውን ግሪኩ ማታቴስ ይለዋል። ማታቴስ ወይም ደቀ መዝሙር ማለት ከመምህሩ የሚማር መምህሩን የሚመስል የመምህሩ ህይወት የሚገለጥበትና ወደ መምህሩ የሚያድግ ማለት ነው። ጌታ ሆይ እባክህ እርዳን። ቅዱሳን አሁን ላይ የምትመለከቱት ቲክቶክ ላይ ሶሻል ሚዲያ ላይ የምትመለከቱት የክርስትና መልክ አይደለም። የክርስትና መልኩ ክርስቶስ ነው። ምክንያቱም ጠልፎ በመጣል እርስ በርሳችን በመጠላላት የክርስቶስ ደቀ መዝሙር መሆናችን አይገለጥም። የክርስቶስ ደቀ መዝሙር የኢየሱስ ተከታይ መሆናችን የሚታወቀው እርሱ እኛን በወደደበት ፍቅር እርስ በርሳችን ምን سنል ነው? ስንዋደር ነው። እዚህ ቤት ያላችሁ ቅዱሳን ወንድምን ጠልፎ በመጣል መቅደም አይቻልም። ከኢየሱስ ክርስቶስ በተማርነው የትህትና የየዋህነትና የዝቅተኝነት ምልልስ ነው መመላለስ ያለብን። ወንድሜ ከኔ ይሻላል ማለት በሌላ ቋንቋ ከበደ ከኔ ይሻላል ማለት ብቻ ሳይሆን ወንድሜ ከበደ ከኔ ይሻላል ማለት በከበደ ውስጥ ያለው ኢየሱስ ከኔ ይሻላል እንደማለት ነው። ኦኬ፣ ለወንድምህ ቅድሚያ የምትሰጥ ከሆነ ለእህትሽ ቅድሚያ የምትሰጪ በመካከላችሁ መቀባበል ካለ የእውነት ያለ ፉገራ እርስ በርሳችን በፍቅር ብንመላለስ የኢየሱስ ክርስቶስ ደቀ መዝሙር እንደሆንን ዓለማውያን በዚህ ያውቃሉ። ነገር ግን አሁን ላይ ያ ነገር እየተገለጠ አይደለም። ወንድምን ማሳደድ፣ የወንድምን ድካም መፈለግ፣ ወንድም ደክሞ ስታየው ፌስቡክ ላይ ማጋለጥ፣ ያ መንፈስ እዚህ ቤት ውስጥ መግባት የለበትም። ፈጽሞ ለወንድምህ ለደከመው ጸልይለት። በዚያ ላይ ከዚህ በፊት መንፈስ ቅዱስ ያስተማረን ነበር በተደጋጋሚ፣ የትኛውንም ስጋ ለባሽ የመኮነን መብት ብቃት የለውም። ፈጽሞ በዚያ ላይ ራሱ አንድን ወንድም ለመገሰጽም ሆነ አንድን ወንድም ለማረም እኮ መጀመሪያ ላይ የሚቀድሙ ነገሮች አሉ። ሳታስተምረው እንዴት ተከሰዋለህ? ሳታስተምራት እንዴት ትኮንናታለህ? ፈጽሞ መጽሐፍ ቅዱሳዊ መሰረት የለው። ፍቅር እኮ በደልን ራሱ ምን ትላለች? ትሸፍናለች እኮ። ስለዚህ ካምም የአባቱን ራቁትነት አየ፣ ወደ ውጭ ወጥቶ ለሁለት ወንድሞች ነገራቸው። እነዚህ ሁለት ወንድሞች ደግሞ በጣም ሴምና ያፌት ደስ ይላሉ። ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄደው ተመልከት፣ ፊት ለፊት እንኳን አይደለም የኋሊት
አሁንም ራቁትነቱን ምን ላለ ማለት ላለማየት ኦኬ ሸማ ወሰዱ እሺ ያዝ በቃ ኦኬ ጫንቃቸው ላይ አደረጉ እሺ ወደ ኋላ መሄድ ጀመሩ ያባታቸውን ራቁትነት ያባታቸውን ድካም ምን ለማለት ለመሸፈን ሸማው ማን ነው ክርስቶስ ነው ለዛ አይደለ ሐዋርያት ሥራ ላይ ተስተውሳላችሁ ሐዋርያው ጴጥሮስ በተመስጦ ውስጥ በነበረበት ሰዓት ላይ ከሰማይ ምን ወረደ ይላል ሸማ ወረደ በሸማው ላይ ያሉት ግን ጥሩ አይደለም አይደል በያሉት የማይበሉ እርኩሳን የሆኑ እንስሶች ነበሩ አዎ ምንም ታሪክ የለንም ስለ መጋረጃ በባለፈው ተምረናል መጋረጃ የሚያስፈልገው ለጥሩ ዕቃ ነው ወይስ ችግር ላለበት በቃ ኢየሱስ መጋረጃ ከሆነ ባጭሩ ምን አለበት ችግር አለበት አንተ ስለሸማው ላይ የማይበሉ እርኩሳን የሆኑ እንስሶች ነበሩ ስለዚህ ጌታ ምን አለው ጴጥሮስ ሆይ አርደህ ብላ ሲለው ምን አለ ፈጽሞ ጌታ ሆይ ፈጽሞ የካም መንፈስ እኮ ነው ፈጽሞ እኔ ወደ አፌ ምን ገብቶ ያቀም እርኩስ ነገር ገብቶ ያቀም ጴጥሮስ እግዚአብሔር ያጸደቀውን እግዚአብሔር የቀደሰውን አንተ ማርከስ አትችልም ለምን ከራሳቸው የተነሳ አይደለም ነገር ግን ከተቀመጡበት ካረፉበት ከሰማይ ከወረደው ከነጩ ሸማ የተነሳ ነጩ ሸማ ማን ነው ጌታ ኢየሱስ ከኢየሱስ የተነሳ ኢየሱስ የጽድቅ ልብሳችን የዘላለም ሸማዬ ኢየሱስ ክብር ጽድቄነ ቅድስናዬ ኢየሱስ ክብር የመርገም ጨርቄን ጣልኩኝ ኢየሱስ አንተ ለብሻ ማርኩኝ ኢየሱስ ክብር የዘላለም ሸማችን ማን ነው ሃሌሉያ ሰየጽድቅ ልብሳችን በአፊት የምንታይበት ተቀባይነት ያገኘንበት ራቁትነታችን የተሸፈነበት የዘላለም ሸማችን እስኪ ኢየሱስ የዘላለም ሸማዬ ነው በሉ እስኪ ኢየሱስ የዘላለም ሸማዬ ነው ኢየሱስ የዘላለም ልብሴ ነው ሃሌሉያ እናንተ ለገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ኢየሱስ ጋር አንድ ተሆኑ ዘንድ የተጠመቃችሁላችሁ ማን ለብሳችሁታል? ሃሌሉያ ሰማይ በብርታትህም በድካምህም አይመለከትህም በማን ነው የሚመለከትህ? በክርስቶስ የጽድቅ ልብሳችን ማን ነው? የቅድስና ልብሳችን ማን ነው? መታያችን ማን ነው? እግዚአብሔር የተቀበለን በማን ነው? በቃ ድካምህ ብቻ አይደለም እግዚአብሔር ብርታትህንም ማየት አይፈልግም አየው ያለ ክርስቶስ የሆነ ድካም ብቻ አይደለም ያለ ክርስቶስ የሆነ ብርታትም ሰማይ ቤት ተቀባይነት የለውም የጽድቅ ልብሳችን ማን ዋው ባ ስለዚህ ሴምና ያፌት ምን አደረጉ ያንን ሸማ ምን ማለት መሰላችሁ ወንድምህን በሸማው በክርስቶስ አስተናግደው ድካሙን አትግለጥበት አሁንም ወደ እርሱ ስትሄድ አንተ ወንድምህን በክርስቶስ እንደሆነ በተቆጠረለት ጽድቁ አድርገ ተመልከተውና እሱ ጋር ስደርስም ራሱ በሸማው እንደሆነ አድርገ ነገረው ማንነቱን አስረዳው አንተኮ በክርስቶስ የእግዚአብሔር ጽድቅ ነህ ሐዋርያው ጳውሎስ እንዳደረገው ለቆሮንቶስ ክርስቲያኖች እናንተ አትረቡም አላለም እኮ እንዴ አታውቁምን ከእግዚአብሔር የተቀበላችሁት በእናንተ ውስጥ የሚኖረው የመንፈስ ቅዱስ ምንድናችሁ ቤተ መቅደስ ስጋቹ በዋጋ ተገስቷል እኮ ስለዚህ የራሳችሁ አይደላችሁም በስጋቹ ማንን አክብሩ ጌታን አክብሩ እግዚአብሔርን አክብሩ መንፈስ ቅዱስን አክብሩ ዝም ብለ ይዘው ምዝወሮ ስጋ አይደለም ማንነትን ወቅ ለምን ማንነትን ስታቀ ነው ለማንነት የሚመጥን ክርስቲያናዊ ምልልስ በህይወት የሚገለጠው ዋክ ጸጋ ጨምርልን ስለዚህ ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ የኋሊትም ሄደው ያባታቸውን ራቁትነት አለበሱ ዋው
አየው እዚህ ጋር ያለም መንፈስ ወደ ኋላ ወንድምህን ላለማጋለጥ። አሁን እኮ እነዚህ ሰዎች እኮ መጥተው እኮ ኢንፎርሜሽን ደርሷቸዋል። ትክክል ነው ያዩት ነገር እኮ ኖህ እኮ ጠጥቶ የወይን ጠጅ ምን ያለ ነው እየሰከረ ነው ድንኳኑ አልበቃው ብሎ እኮ ውስጥ እየተንገዳገደ ነው። ግን የርሱን ራቆትነት ከመግለጥ ይልቅ የርሱን ድካም በፌስቡክ በቲክቶክ ከመልቀቅ ይልቅ እንደ ወንድማቸው ካም በቃ ካም ባገኘው አጋጣሚ ቲክቶክ ላይ ነው ተቀምጦ የሚውለው ማለት ነው። ካም ማለት ባገኘው አጋጣሚ በሶሻል ሚዲያ የሚዞር ሰው ነው። ካም በሶሻል ሚዲያ ባገኘው አጋጣሚ ወንድሞቹን ምን የሚል ነው? የሚሰድብ የሚያዋርድ ነው። ሰምና ያፌት ሸማ ወስዶ በጫንቃቸው ላይ አደረ። ይሄንን መንፈስ ወደዋለሁ በኢየሱስ ስም አብዛልን። እንደ ሰምና እንደ ያፌት የወንድሞቻችንን ገመና ሸፋኝ አድርገን ሸማ ወስዶ በጫንቃቸው ላይ አደረጉ። የኋሊትም ሄደው ያባታቸውን ራቁትነት አለበሱ። ፊታቸው ወደ ኋላ ነበር። ያባታቸውንም ራቁትነት ምን አላሉ? አላዩ። እንኳን ለሌሎች ሊያሳዩ እንኳን ለሌሎች ድካሙን ሊናገሩ እንኳን ለሌሎች ሊያስተጋቡ ነውና እነርሱ ራሱ ማየት አልፈለጉም። ለምን መሰላችሁ? ካየህ ይሄኛው አምሮ አስቸጋሪ፣ ከሰማህ ይሄኛው አምሮ አስቸጋሪ ነው። ነገር ግን ባገኛችሁት አጋጣሚ ዲቪ ያስተማረኝ ነገር አለ። የሆነ ነገር ሲልኩልን ለመክፈት እንትን ስል ተውጣጣው አትክፈተው አብትሽላል። ለሱም ሲላክለት አልከፍተውም ነው የሚለው። የሚላከው ነገር በሙሉ የሚያንጽ ነው አይደለም? የሚያንጽ ካልሆነ ምን አትበለው አትክፈተው። ለምን ከከፈትከው ሰው ነህ አንተም፣ ይሄንን ጥንቅላት አንተም ይዘሃል። ስለዚህ በዛ ሰዓት ላይ አምሮህን የሚያረክስ ነገር ልትመለከት ትችላለህ። የማያንጽ የሚያፈርስ ነገር ልታይ ትችላለህ። አምሮህ ቀኑን ሙሉ ስለዚያ ወንድም ራቆትነት ብቻ ያሰበ ይውላል። ምን በወጣ የሚላክልን ነገር በሙሉ ምን አለ ማለት አለ መክፈት። በቃ ደግ የሚያንጽ ነው ይላል። አያንጽም ኖ በቃ አላየው። ሲልኩ ራሱ የሚያንጽ ነው ይላል። አይ አላየው። እኔ እንደዚህ ነው ማለትቸው። ሲልኩ የሚያንጽ ነው አይ አይደለም እንት ነው በቃ ራቁትነትን የሚያሳይ ነው የወንድምን ገመና የሚናገር ነው አናይም አንፈልግም። ለምን ያረክሰናል? ለምን እኛ ከሌሎች የተሻለን አይደለንም? በቃ ለወንድሞቻቸው እዛው መጸለይ ሲገባቸው የወንድሞቻቸውን ድካም አየው። ይሄ መንፈስ የካም መንፈስ እኮ ነው። ላንተ ሁሉ በምን ይልክልሃል? ናብሎ እኮ ጠርቶ እኮ ራቁትነቱን መቼስ አያሳይህም። ግን የደረሰውን ኢንፎርሜሽን ያገኘውን ያጠራቀመውን መረጃ በሙሉ ወደ አንተ ሲልከው የካም መንፈስ ለወንድሞቹ የአባቱን ራቁትነት ለማሳየት እንደሮጣው እንደዛው አይነት ስፒሪት እኮ ነው። አሁን ዘምኖ እኮ ነው ዘምኖ ነው። መቼስ በነኖ ዘመን ፌስቡክ ምንም አልነበረም። አሁን ግን ዘመንና በቃ መላላክ ነው። ያውም የሚያሳዝነው የኖህ ልጅ ይሄ የተሳሳተው ካም የተረገመው ማለት ነው። ካም አንድ ከዘመኑ ሰዎች የሚሻልበት ነገር አለው። አዎ የዘመኑ መንፈስ በዘመኑ ላይ የሰለጠነ ነው። ግን አንድ ነገር ይሻላል። ቢያንስ ለወንድሞቹ ለክርስቲያኖች ብቻ ነው ሄዶ ያወራው። ይሄ እኮ በቲክቶክ ለዓለም ሁሉ ነው የምትገልጠው። ላላመነ ሁሉ እኮ ነው የምታሳየው። ጉዳችንን እኮ ቤት ውስጥ አላስቀረነውም እኮ። ጉዳችንን እኮ በቃ ምን የዓለም ህዝብ እኮ ነው እያየ ያለው። ቱ ክርስትና እንደዚህ ከሆነ እርስ በርሳችሁ አሳያለሁ። አንዱን አይተዋል። ይሄ ራሱ እጁ እዚህ ላይ ታቶ ሁሉ አለው። ታቶላለሁ አሳያለሁ፣ መንገድ ላይ እንገናኝ ይባባላል። ክርስትና አይደለም። አንዱ መረጃ አውጥቶ መረጃ ደርሶት ፊቱ ቅዱስ በክርስቶስ ኢየሱስ በአብ ቀኝ ተቀምጣል ብትለው እርግጠኛ ነው ፊቱ እንደዛ ያበራ። የወንድሙን ገመና ለማጋለጥ ግን 32ቱ ጥርስ ወጣ። ፊቱ በሙሉ እነጥራቸዋለሁ ደመቀ፣ አበራ። የወንድምን ገመና ለመግለጥ ፈጽሞ ከማን ይተማር ነው? ከማን ነው? አንተን ወደ ኋላ አላስቀረህም ያ ኢየሱስ።
ያንተን ገመን አልሸፈነልህም። ያንተን ጉድስ እሱ ይዞልህ አይደል? ድካም እንቆጣጠር ከተባለ ኢየሱስ በቃ መግለጥ ቢጀምር ጥሩ ይመጣል አይመጣም? መድረክ ላይ ስንቆም ከጀርባችን ክንፍ ኖሮን አይደለም? እሺ መድረክ ላይ ስንቆም ከሰውነት ወደ መልአክትነት ተቀይረን አይደለም? ቱ ካልኩ በኋላ የኔን ብነግርህ እርግጠኛ ነኝ ብዙዎቻችሁ በሚቀጥለው የአፕቴሽን ፕሮግራም አትከታተሉ። ሰው መስሎን መድረክ ላይ ሲቆም ደግሞ ነጭ ሱፍ ሲለብስ እኮ ደግሞ ይሁን ምንም የሌለበት እኮ ነው መስለው። በኢየሱስ ፊት ስንሆን ግን የኛ እርኩሰት እርሱን አላረከሰው፣ የርሱ ቅድስና ግን እኛን ቀደሰ። ኃይል ከሱ ወጣች። ሃሌሉያ ስሙ ይባረክ። ከኛ የሆነ አንዳች ነገር የለም። ያችን ሴት ያዳፉ ወደ ኢየሱስ ወሰዷት። ደብዬ የሚለው ነገር አለ ሁሌ። ወንዱን እንዴት አላመጡትም? ሁልጊዜም ሃይማኖት የደከመው ክፍል ላይ ነው የሚበረታው። ወንድሜ ደከመ አትገኝ። ለኢትዮጵያ ጴንጤ እግዚአብሔር አሳልፎ አይስጣችሁ። እስኪ አሜን በሉ። አሜን ወንድሜ ለኢትዮጵያ ጴንጤ እግዚአብሔር አሳልፎ። ጌታ ሆይ ጠብቀን ጠብቀን። አስባችኋል? እኛን ቢያገኙን፣ እኛን በዛ ድካም ቢያገኙን ጌታ አሳልፎ አትሰጠን። እናቃለን። አሁንም ግን እኛ ብንደክምም የእግዚአብሔር ጸጋ ግን አሁንም ይሰራል። ጸጋ እያላቸው የሚሉ ሰዎች አሉ። አሁንም እኔ ብደክምም የእግዚአብሔር ጸጋ ግን ቀጣይ ነው። እሱ ፈጽሞ እኔ ስደክም ጸጋው እንዳሰድብ እኔን ተናገረኝ። ጸጋው አሁንም ጸጋ ነው። ጸጋው አሁንም የእግዚአብሔር ኃይልና የእግዚአብሔር አቅም ነው። ስለዚህ ያዳፉ አመጧት። ያችን ምስኪን አገኝተው ድካም አይገኝብህ። ዝም ያለው ሁሉ ነው የሚነሳብህ። ዝም ያለው ድካም አይገኝብህ። ዓለማዊ ሁሉ ነው የሚነሳብህ። ድካም አይገኝብህ ማለት ከድካም አንነጻም አይደል? እግዚአብሔር አሳልፎ አይስጥ። ብቻ አሳልፎ አይስጥ። አሳልፎ አይስጥ። አሳልፎ አይስጥ። ወንድሞች የኔ የምትላቸው ሰዎች ሁሉ ነው የሚነሱብህ። እውነቴን ነው የምላችሁ። አሁን እኮ እናቴ የሰላም ስለሆነ እኮ ነው ሃሌሉያ ምናምን ስለምንጸልይ ምናምን ነገር ስለምንወጣ በሰላም ስለሆነ ነው። ያን ቀን ነው ወዳጅ ማን እንደሆነ የምትለየው። በድካም ውስጥ ሰው ሁሉም አንተን እያዳፋ ወደ ማን ነው የሚወስድ? ወደ ቱ ደግነቱ ግን ኢየሱስ ያውቃል። በምህረትና በጸጋ የተሞላ ነው። እያዳፉ ሲያመጧት በሏት ምን ትጠብቃላችሁ አላለም። ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር። ወደ ራሳቸው መለሳቸው። ከመጓየር በፊት የጻድቅ አይን መጀመሪያ በማን በራሱ ላይ ነው? ራስህን ታውቀዋል። ወንድም ደከመ ማለት ያንተን ድካም እኮ ነው የገለጠው። እሱ አንተ ምንድነህ? ደካማን አታጋልጠው። ጸልይለት። በድካም አቅጣጫ፣ ስነ ምግባራዊ በሆነ አቅጣጫ አንዳችን ለአንዳችን ልንጸልይ እንችላለን። እዚህ ቤት የማንታገሰው ነገር ቢኖር ያስተምህሮ ጉዳይ ነው። ኦኬ። ባስተምህሮ አቅጣጫ ግን ማንም ሰው ያልደከመ ንጹህ የሆነ ሰው ቢመጣ ራሱ አንቀበልም። አይደለም ሰው ነውና መልአክ እንኳን ቢመጣ አንቀበልም። ልዩ ወንጌል ቢሰብክ የሐዋርያው ጳውሎስ እርግማን ይደርስበታል። በቃ ከሐዋርያው ጳውሎስ ጋር ነው የምንስማማው። አናቴማ ነው የሚሆነው። ከሰው ጋር አይደለም፣ ከመልአክ ጋር በትምህርት አንስማማ። በድካም ህይወት በስነ ምግባር አቅጣጫ ግን ወንድም ደካማ ነው። አንተ ደካማ እንደሆንከው አግዘው እርዳው። በስጋ ነው ያለው፣ እንዲበረታ አድርገው። ስለዚህ ወንድሞቼና እህቶቼ መጨረሻ ላይ ምንድን የሆነው ውጤቱ? ሴምና ያፌት መጀመሪያ ካም የአባቱን ራቁትነት አሳየ። ሴምና ያፌት ደግሞ በሸማ ምናሉት ሸፈኑት። ፊታቸውን ወደ ኋላ ነበረ። የአባታቸውን ራቁትነት ራሱ ምን አላሉ? አላዩም። መጨረሻ ላይ ግን አወቀ፣ በቃ ማን እንዳደረገበት። ከዚያስ ሌሎቹ ሲባረኩ ያኛው ምን አለ? ተረገመ ማለት ነው። ልጁ ሁሉ ነው የተረገመ። ስለዚህ አንዳንድ ጊዜ መጠንቀቁ ጥሩ ነው።
በፍቅር እንመላለስ የሚለው ክርስትና ከጥቅስ ባለፈ የምልልስ ህይወት አለው። የምልልስ ህይወት አለው። እዚህ ጋር ወንድሞቻችሁ ሲደክሙ ስታዩ እሰያት ብል ተሰነካክለው ሲወድቁ ስታዩዋቸው አትሳቁ፣ አግዟቸው። ሲቀናላቸው ደስ ይበላችሁ፣ ሲሳካላቸው ደስ ይበላችሁ። ቀናለት እኮ ፖዚሽን እኮ አገኘ ስልጣን እኮ አገኘ ሲባል ደስ ይበላችሁ። ደሞዝ እኮ በቃ ተጨመረለት፣ ፊትለፊት ያለው ወንበር ላይ እኮ አስቀመጡት ወንድማችን፣ ደስ ይበላችሁ። እህታችን እኮ አግብታ ወለደች እኮ እሰይ እልልልልልል ማለት ነው ያለብ። እቺ መሰሪ አትበይ። ኦኬ ወለደች አገባች እኮ ምናምን ነገር ሲባል እግርሽን እያወዛወሽ አትደሪ፣ እሰይ በይ፣ እሰይ በይ። ወንድም እኮ አገብ ላገባ ነው እኮ አብትሽ ምናምን ነገር ሲባል መታ አትማው፣ አትማው። አስፈለገ ጥሩ አይደለም፣ እሱ በብዙ ነገር ሊበልጠን ይችላል። ጥሩ አይደለም እንደዚህ አይነት ነገር። ወንድማችሁ ሲቀናላችሁ ደስ ይበላችሁ። ለወንድሞቻችሁ ጸልዩ፣ ለወንድሞቻችሁ። እርስ በርሳችን ጥሩ የሆነ ህብረት ሊኖረን ያስፈልጋል፣ በፍቅር ላይ የተመሰረተ ህብረት። ኦኬ እርስ በርሳችን ከመተዋወቅ ጀምሮ እርስ በርሳችን እግዚአብሔርን የማመሰግነው የህንፃ ስራ ብዙ ሰዎችን እንድናቃቸው አድርጎናል፣ እንድንተዋወቅ አድርጎናል ማለት። ስለዚህ በምን ህይወት እንመላለስ ነው? በፍቅር ህይወት። በፍቅር ህይወት ስንመላለስ ፍቅር በደልን ትሸፍናለች። ወንድም ላይ ድካም ቢኖር ራሱ ለማጋለጥ አይደለም፣ ለማጋለጥ አይደለም፣ ከብርታቱ ትጀምራለህ። ጌታ ኢየሱስ ክርስቶስ ዮሐንስ ራእይ ታስታውሳላችሁ? ሰባቱን አብያተ ክርስቲያናት ሊገስስ ሲመጣ እንዴት ብሎ ነው የጀመረው? አንተ ማትረባ ብሎ ነው የጀመረው? አይደለም አይደል? ምንም እንኳን ችግር ቢኖርባቸው ከምናቸው ነው የሚጀምረው? ከጠንካራ እኔ የምወድልህ ይሄንን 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 የመሰለ ነገር አለ፣ ነገር ግን የምነቅፍብህ ደግሞ ነገር አለኝ። በቃ ኢየሱስ እኮ አስተምሮን ጨርሷል እኮ አስተምሮን ጨርሷል። ችግሩ ከወንድም ጋር ችግር ቢኖርብህ ሄደ ከሱ ጋር ነው የምትጨርሰው፣ ሄደ ከሱ ጋር ነው የምትጨርሰው። ስለዚህ ጌታ ኢየሱስ ክርስቶስ እነዚያን ሰባት አብያተ ክርስቲያናት ትሪት እንዳደረገው እኛም ደግሞ እርስ በርሳችን ከእርሱ ተምረን ወንድም በምንም አይነት ድካም ውስጥ ቢገኝ ነገር ግን ብዙ መልካም ነገር አለው። ከመልካም ነገሩ ጀምር። ይሄንን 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 ነገር በጣም ነው የምወድልህ በአንተ ውስጥ ስላለው ጸጋ ጌታን የፉገር አይደለም አድራችሁ የፉገር በእውነት ማለት ነው። በእውነት የሌለውን ደግሞ አለ ብለ እሱ ሽንገላ ይባላል። እሱ ሽንገላም ወንድሜ ይሄ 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 የከበረ ነገር አለ በዚህኛው አቅጣጫ ስላለህ ቅናት እግዚአብሔርን አመሰግናለሁ። ግን ይህች ነገር ደግሞ ምንድናት? ሰው እንደዛ ስትለው ለማስተካከል ይዘጋጃል። ቀጥታ ግን ችግር አለብህ አንተ ቀጥታ አንተ ምንም ምንም በቃ አንተ አትስተካከልም ማለት ነው ካልከው ጥሩ አይመጣም፣ ጥሩን አይቀበልህም። ነገር ግን እንደዚህ ነው እንደዚህ ነው እንደዚህ መልካም ነገር አለ፣ ስለዚህ ነገር ጌታን አመሰግናለሁ። ደግሞ እቺ ነገር ምንድናት ሀብትሽዬ? እቺ ነገር እቺ ልክ አይደለችም ማለት ከምታስተምረው ጋር አብሮ አይ ጌታ ሆይ ጸጋጭም አብረህ ትጸልያለህ፣ ጸልይልኝ ልትለውም ትችላለህ። አለቀ። በኢየሱስ ስም አባ እናመሰግንሃለን። እንጸልይ።